እናንተ እኮ እንግሊዝኛ ብትችሉ ደስታዬ ወሰን የለውም ስለዚህ እንደዚህ አይነት እንግሊዝኛዎች ምንድነው የምለው ደስታዬ ወሰን የለውም እንደገና ነው የተወለድኩት መሬት የረገጥኩ አይመስለኝምና ሌላ ነገሮችን ደስታችሁን በእንግሊዝኛ እንዴት ትገልጻላችሁ ነው ደስታዬ ወሰን የለውም ስትሉ እነዚህ ነገሮች ተቀሙ over the moon over the moon all right over what the moon ስትሉ or if you say on cloud 9 ዘጠነኛው ደመና ማለት አይደለም or in seventh heaven እነዚህ ሶስት ነገሮች ማለት ነው for example I was over the moon right ደስታዬ ወሰን አልነበረውም I was over the moon when I graduated ቢል አንድ ሰው ስመረቅ ደስታዬ ወሰን አልነበረውም እያለ ነው ማለት ነው or I was on cloud 9 during my birthday ላይ ምንድን ነበር ደስታ አልነበረውም ወሰን አልነበረውም ደስታዬ or you can say I was in the seventh or I was in seventh heaven when I met my mother after 10 years all right you can have this kind of things all right እንደገና ነው የተወለድኩ ምናምን ስትሉ ምንም ትሉት እንደገና ነው የተወለድኩ ስትሉ እቺን ተጠቀሙ okay on top of the word on top of the world on top of the word ስለዚህ እንደገና ነው የተወለድኩት ስትሉ when I got my first baby የመጀመሪያ ልጅን ሳገኝ I was on top of the world ካላችሁ የመጀመሪያ ልጅን ሳገኝ እንደገና የተወለድኩ ነው የሆንኩት ይያላችሁ it means I was extremely happy በጣም ደስተኛ ነበርኩ ለማለት ነው ሁሎችም ማለቴ ነው okay interesting መሬት የረገጥኩ አይመስለኝም ከደስታዬ ብዛት ስትሉስ ምን እንደምትሉት መሬት የረገጥኩ አይመስለኝም ስትሉችን ተጠቀሙ walking መራመድ የሚለው walking on air okay walking on air when I heard about my DV lottery የዲቪ ሎተሪ በሰማው ጊዜ when I heard about my DV lottery I was walking on air ብትሉ ስለ ዲቪ ሎተሪ በሰማው ጊዜ እኔ መሬት የረገጥኩ አይመስለኝም ከደስታዬ ብዛት ያላችሁ ነው thank you for watching this is Unique English where you can learn English uniquely እንግሊዝኛ በልዩነት መማር ከፈለጋችሁ ወደ Unique English በተረፈ መጽሐፋችንን ኦንላይን ላይ ገዝታችሁ ማንበብ የምትፈልጉ ሰዎች የኦንላይን ሊንካችን የት ላይ ያለ ማለት ነው ቲክቶክ ባዮ ላይ ይሄን መጽሐፍ ለመግዛት የሚላለ እዛ ሊንኩን በመንካት በጣም ምርጥ መጽሐፎች ያሉ ገዝታችሁ ማንበብ ትችላላችሁ መልእክታችን ነው bye everybody